መሀዲ አንድ የሆነ ነገር ደብቀኸኝ አይደለ? ከሌላ ሰው ባውቅ በጣም ነው የምናደድብህ። እሺ አይ እንደዛ አይደለም ጀሚሌ። አንተን አይደለም ነው አውቃለሁ። አንተ ምንም ነገር አደብቀኝም። የኔ ውድ እባክህ ንገረኝ፣ እንድትጎዳ አትፈልግም አይደል? ዘይነብ መጣች። እህቴ አንቺ ሙጅጋንን ይዘሻት ግቢ። በቃ ሁለት ደቂቃ ብቻ ስጭን። እሺ አየትም አልሄድም። ምንም የምትነጋገሩት ነገር ካለ እኔ ፊት ለፊት መነጋገር አለባችሁ። እንኳን ደህና መጣችሁ። እንዴት አመሻችሁ? ውስጥ መግባት እንችላለን? አዎ ይቻላል፣ ግባ ወንድሜ። እንኳን ደህና መጣችሁ። ሰላም ሰላም ወንድሜ። ሳዲ ሳዲ ይባላል። ሰላም የሚወደው ወንድሜ። ሰላም እህቴ፣ እንዴት ነሽ? ወይ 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 እንዴት ያለሽ ቆንጆዬ ልጅ ናት። ፈጣሪ ያሳድግላችሁ። ስሟ ማን ነው? ሙጅጋን። ፈጣሪ ያሳድጋት። አሜን። እሺ እና ሳዲ እዚህ ተቀመጥ። ቁጭ በል። እሺ ወንድሜ፣ አንተም ቁጭ በል። ሙጅጋንዬ፣ የኔ ሙጅጋን፣ ቆንጆዬዋ ሙጅጋን። ዘይነብ ቤናልን ልታመጫት አልነበረም እንዴ? አብራሽ ነች ብዬ ተስፋ አድርጌ ነበር። እህት ጀሚሌ፣ አሁን የመጣ ነው አንዳንድ የምንነጋገራችሁ ጉዳይ ስላሉ ነው። እሺ ይቅርታ፣ ምን ላቅርብ ራሱ አላልኳችሁም። ሻይ ላምጣ ወይስ ቡና ይሻላል? አመሰግናለሁ እህቴ። ወንድማችን አሊ ሪዛ ቤት ምግብ በልተን የመጣ ነው። አንቺ ምንም አትቸገሪ። ያው ግን ውሃ ካለ ብታመጭልኝ ደስ ይለኝ። ብዙ ማንቆይ፣ ውሃ ብቻ አምጭልን። መሀዲ ለማናገርን የመጣሁት። እሺ ወንድሜ መሀዲ። አቤት ወንድሜ። ያው ሳዲ እዚህ እንዲያግዜ ብዬ ነው የጠራሁት። ችግር የለም። እናመሰግናለን። ሳዲ እነዚህ ሰዎችን ቋንቋ በደንብ አድርጎ ይረዳል። እነዚህ ሰዎች ሳዲን ከምነግርህ በላይ በደንብ ያውቁታል። ጭንቅላት ውስጥ ምን እንዳለ አላውቅም፣ ግን አብረን እንድንወያይበት ብዬ ነው የጠራው። ይኸው መልካም ጊዜ። አመሰግናለሁ እህቴ፣ በጣም አመሰግናለሁ። መሀዲ፣ አሁን የሁሉም ሰው ህይወት አደጋ ላይ ነው ያለው። ስሜታዊ የሚያደርግ መልስ አትስጥ። እሺ፣ እንደዛ አላደርግም ዘይነብ። አንቺንም በጣም አመሰግናለሁ። እሺ በእርግጥ አሁን ያለንበትን ሁኔታ የምትረጅን አንቺ ብቻ ነሽ ዘይነብ። መልካም ሴት ነሽ። ገና ስናይሽ ነበር መልካም እንደሆንሽ ያወቅነው። አሁን ህይወቴ ውስጥ አንድ ወንድም ብቻ ነው ያለኝ። ከዚህ በኋላ ያለው ቀሪ ነገር የራሴ ስራ ነው። ማወቅ ያለባችሁ ቤተሰቦቼን መጠበቅ ለእኔ ግዴታ እንደሆነ ነው። እሱ ባይኖር ሸክሙ ይከብደኝ ነበር። አመሰግናለሁ ወንድም። ወንድሜ መሀዲ፣ እንዴት ያለ ቆንጆ ስም ነው ያለ። ትርጓሜው የፈጣሪን መመሪያ የሚከተል ማለት ነው አይደል? እንዴት አይነት ቆንጆ ስም ነው ግን ወንድሜ። እንግዲህ ሁላችንም የፈጣሪን መንገድ በቻልነው ሁሉ እንከተላለን። ሁላችንም ታዛዦች ነን አይደለንም? እኔም የፈጣሪ ታዛዥ ነኝ፣ አንተም እንደዛው። ይኸውልህ ስማ፣ እንደዚህ ስታደርግ እኔንም ይጎዳኛል። አንተስ ወንድሜ? ሁሉም ሰው ሰው ያስፈልገዋል። ዛሬ ለእኔ ቢሳካልኝ ነገ ደግሞ አንተ ይሳካልሃል። አይደለም እንዴ ወንድሜ? ወንድሜ ሳዲ ያለው ትክክል ነው። እየሰማኸኝ ነው አይደል መሀዲ? አሁን ላይ ችግር ውስጥ የምገባበት እድሜ ላይ አይደለም ያለሁት። ግን እኛ ቤተሰብ እንደመሆናችን መጠን ስትቸገሩ ዝም ብል፣ የዚችን ትንሽ ልጅ እና የዛችን ሴት እና የቤተሰቡን ሕይወት አደጋ ላይ ሲወድቅ አይቼ ዝም ብል ኃጢአት ነው የሚሆንብኝ። ስለዚህ ይሄ ያንተ ውሳኔ የራስ ኃላፊነት መሆን አውቀህ ትክክለኛውን ነገር አድርግ። እኔም እኮ አይቼ እንዳላየ መሆን እችላለሁ፣ ግን ያየነው ነገር ዝም አላስበላንም። ይሄ ሰው ማንንም አያግዝም መባል አልፈልግም። ቆይ ለምሳሌ እችን ሴት እንደ ምሳሌ ልውሰድ። እች ሴት እችን ልጅ ያዣት አደራ ብትባሉ እኮ ልጁ አድጋል። ግን ዋናው ነገር ምንድነው? ያሳዳጊው ጥንቃቄ የሚለው ነገር ነው። በቃ መሀዲ፣ ስለዚህ ሁላችንም ማድረግ ያለብን ነገር በጥንቃቄ ማድረግ ነው ያለብን። የምን ጉዳይ ነው? የምንስ አደጋ ነው መሀዲ? ትቼ አልሄድም። የት ልትሄድ ነው ጀሚሌ? በቃሽ። ሁኔታዎቹ አንቺ እንደምታውቂያቸው አይደሉ። ደጋግመህ ምንም የምታውቂው ነገር የለም እያልከኝ ነው? ግን ንገሩኝና አረፍ ልበለው። በቃ ንገሪ ልወቀው። እህት ጀሚሌ፣ እኛ እኮ እንዳትፈሪ ብለን ምንም ነገር አልነገርንሽም፣ ግን እኛ ቤት ላይ ተኩሰው ነበር።
ባሪሽ ላይም ጭምር ቤተሰቡ በሙሉ ባሪሽ ቤት ነው ያሉት። ደህነትሽ እንዲጠበቅ ሲባል አሁን እዛ ልንወስድሽ እንፈልጋለን። ምን? ይሄን ሁሉ ደብቃችሁ ይነበር? ሁለታችሁም ታሳፍራላችሁ። ዘይነብ ጋር ሄዳችሁት ቤናልን ለመፈለግ ነበር አይደለም እንዴ? ንገሩኝ። ዘይነብ ሁሉም ሰው ደህና ነው? ንገሪኝ ዘይነብ፣ የተጎዳ ሰው የለም አይደል? ሁሉም ሰው ደህና ነው፣ አታስቢ። ትንሽ ተደነብጠን ስለነበር ነው። አቤት መከራ። ይኸውልህ ሙሽጋንና እህቴን ይዛችኋቸው ወደ አጎቴ ቤት ሂድ። ወንድሜ እንደሱ አድርግ፣ እንደሱ ነው የሚሻለው። ወንድሜ የሆነ ጀሚሌንና ሙጅጋንን እንላካቸው፣ እኔ እናንተ አብረን እንሆናለን። ትሰሙኛላችሁ? እኔ የትም አልሄድም፣ እናንተን ትቼ መቼም ቢሆን የትም አልሄድም። አታስቢ ጀሚሌ። ይኸውልሽ እኔ ያለሁኝ እሺ፣ እኔ አብሬዋለሁ እኮ እህቴ። በቃ ነገሩን እባክሽ አታጋኝው። አይ እኔ መሄድ አልችልም። እኛ ወንድማማቾች እስከሆነን ድረስ አብረን ነው መቆየት ያለብን። እሺ መሀዲ፣ እመኝ፣ የተሻለው ሐሳብ ነው። እሺ እሺ፣ እንደዛ ከወሰናችሁ እኔ ሴቶቹን ይዤ እሄዳለሁ። እሺ፣ የልጅቷን ዕቃ ልሰብስብ። ጥጧ ወጥ ቤት ነው ያለው፣ እኔ ሌላውን ነገር ላዘጋጅልሽ። እሺ፣ መጣሁ። ወንድሜ፣ በአሁኑ ሰዓት ብቻህን ባትሄድ ጥሩ ነው፣ ነገሮች እየተወሳሰቡ ነው። ይኸውልህ በር ላይ ብዙ ሰዎች አሉ፣ ቢያንስ የተወሰነ ያህል መኪኖች እንዲከተሉ ላድርግ። እንደዛ ቢሆን ጥሩ ይመስለኛል ወንድሜ። አይ እንደውም የሰውን ሀሳብ እንሰበስባለን፣ ምንም ችግር የለም። እኔ ማድረግ ያለብኝ ነው ወንድሜ። ይሄ እኮ ልክ እንደ መርከብ ማቆሚያ አይደለም። እኔ ሽማግሌ ነኝ፣ አታስብ። መላላጣም በእኔ መተማመን ትችላል። እንግዲህ ካልክ በሉ መልካም ምሽት። አመሰግናለሁ፣ እንገናኛለን። ሰላም ባርሽ፣ እየመጣን ነው፣ አታስብ። እሺ እኔ ፍቅር፣ ቤቱንን እየጠበቅን ነው የኔ ውድ። በል ቃል ግባልኝ፣ ምንም አደገኛ ነገር አታደርግም አይደል? እህቴ ጀሚል፣ የባክሽ ጉዳይ አያሳስብሽ። እኔ ውዴት፣ እኔ እንደዚህ አላደርግም። የምሳሳለ ወንድሜ ነህ መሀዲ፣ የእኔ ውድ ወንድም፣ ሁሉ ነገሬ ነህ። አደራ እንዳታሳፍረኝ እሺ? አታስቢ፣ እኔ መቼም አላሳፍርሽም። ከእንግዲህ በኋላ እኔ አንቺን መቼም ቢሆን እምባሽን በአይኔ በፍጹም ማየት አልፈልግም እህቴ ጀሚል። የኔ ውድ፣ እኔ በሕይወት እያለሁ አንቺ መቼም አታለቅሽም። እሺ አታለቅሽም። በጣም እንደምወድሽ ወቂ። እባካችሁ እርስ በርሳችሁ ተጠባበቁ። ነይ ነይ ጅም። በቃ አብቅቷል። ጀሚሌንና ሙጅጋኔን ይዟቸው እየመ አይ ፈጣሪ ተመስገን ነው የሚባለው። በጣም ደስ ብሎኛል፣ ደስ ብሎኛል በጣም። ውይ በጣም አመሰግናለሁ። እና ደግሞ አንቺ ባትኖሪ ኖሮ ማኩረፊያ እንኳን አይኖረኝም ነበር ወይዘሮ ናርሚን። ውይ የኔ ውድ። ውይ ቤናል፣ ችግር የለውም ውዴ፣ ጀርባዬን ግን ስላቃተኝ ነው። ችግር የለውም በቃ። ውይ አቶ አልድዛ እንዴት አይነት አስተዋይ ሰው ነው። እሱ ባይኖር ኑሮ እንዴት ነበር መሀዲን የምናሳምነው? ተመስገን ነው ተመስገን ነው። እንኳንም እሱ ኖረልን። በይ ቤናል፣ በቃ አሁን አብቅቷል። በቃ ውዴ በቃ። እንግዲህ ብቻችንን ቀርተናል ወንድሞቼ። አሁን ሁሉንም ነገር በግልጽ እንነጋገር። ከዚህ በላይ ሚስጥር አንደባበቅ እሺ? ደግሞ ትኩስ ነገር ብናገኝ ጥሩ ነው። ሻይ ወይ ቡና የምንጠጣው ነገር ካለ። እሺ እሺ ወንድሜ፣ አሁን ሂጅ አፈላለሁ። እሺ አዎ፣ ደስ ይለኛል። አመሰግናለሁ አመሰግናለሁ ወንድሜ አመሰግናለሁ። በስኳር ይሁን እንዴ ወንድሜ? እንዴትም ይሁን አፋችንን ያረስልን እንጂ ምንም ችግር የለው። ወንድሜ መሀዲ፣ አንድ ነገር ልንገርህ ወንድሜ። እኔ አባት አልነበረኝም። አባቴ ነበር ግን ታማኝ ሰው አልነበረም። ቤት ውስጥ በሚቀመጥበት ሰዓት ምን ነው ከቤት ወጣልንና ተንፈስ ባልን እንል ነበር። እናቴን የገደላት አባቴ ነው ወንድሜ፣ በዓይኔ አይቻለሁ። እሷን ሲወጋት በዓይኔ አይቻለሁ። ከዛ በኋላ አባቴ ሆኖ ሊታየኝ አልቻለም። እናቴን ሳጣ መንገድ ዳር ነው የወጣሁት ወንድሜ። ለማንኛውም ይሄንን አሁን እንርሳው፣ ሌላ ጊዜ አወራለሁ። አሁን ችግራችን ከአባቶቻችን የመጣ ነው። በሌላ ቋንቋ የሚያሳስብህ አንዱ ነገር አባትህ ነው መሀዲ። ምናልባት ያንተ አባት ከኛ አባት ጋር ምን አገናኘው ትለኝ ይሆናል። አዎ እነሱ እዚህ ውስጥ ላይ ያገባቸው ይችላል፣ ግን እኛ ደግሞ ያገባናል ወንድሜ።
ምክንያቱም ስንወለድ ጀምሮ ከዛ ጊዜ ጀምሮ ከአባቶቻችን ጋር ቁርኝት አለ። ከዛ ጊዜ ጀምሮ ማለት ነው። አንድ የምታከመኛ ሐኪም አለች። የተወሰኑ ዶክተር ጋር የሚያመላልሱ ችግሮች አሉብኝ ወንድሜ። ስማ ሳዲ፣ አሁን እንደዛ አይነት ሁኔታ ውስጥ ላይ የተገኘው በአባት ምክንያት ነው ትለኛለች። ሳስበው ልክ ነች። አባቴ ነው። አንተም ለልጅ ችግር እንዳትሆንባት ወንድሜ። ሁሌም ቢሆን የችግሩ መነሻ የሚሆነው ቤተሰብ ነው ወንድሜ። አብዛኛውን ጊዜ ደግሞ የአብዛኛው ጥፋት መንስኤ አባት ነው ወንድሜ። አባቴ ሁሉንም ሲረዳ እንደነበረ እኔ በደንብ አድርጌ አውቃለሁ። አዎ አውቃለሁ ወንድሜ፣ አውቃለሁ፣ ሰምቻለሁ፣ አውቃለሁ። ግን ወንድሜ አንተም እንደዛው አድርግ። ሁሉንም ሰው ተንከባከብ። ለሁሉም ሰው በርህን ክፈት። ሁሉንም እርዳ። ግን መሀዲ እባክህ ከአባት ጋር አትወዳደር። እባክህ ከአባት ጋር ስትወዳደር ትሸነፋለህ። ሁሌም ቢሆን ማሰብ ያለብህ የትኛውም ውድድር ውስጥ ስትገባ ከማሸነፍ ይልቅ መሸነፍ እንደሚኖር ማሰብ አለብህ። ይሄንን የግድ ማሰብ አለብህ። የእውነቴን ነው የምነግርህ ወንድሜ። ልክ ነህ ያልከው ሁሉ ትክክል ነው። ታውቃለህ፣ ልጅ ከወለድክ በኋላ ሁሉ ነገር ይቀየራል ይባላል ሳዴ። አንዳንዴ ለትንሽ ደቂቃ ጋደም ማለት ራሱ አትችልም። ልጄን የሆነ ነገር ይወስዳታል ብዬ ይሰጋለሁ። ወንድሜ መሀዲ፣ እዚህ ዓለም ላይ በጣም ደስ የሚለው ቦታ ምን እንደሆነ ታውቃለህ? ያደግክበት ቦታ። እኔ ጉድጓድ ስር ነው ያደግኩት። የጎዳና ልጅ ነኝ ወንድሜ። ያንን ቦታ መቼም ነው የማረሳው። የህይወት ችግር ታውቃለህ፣ ትንንሽ ችግሮች ይከማቻሉ፣ ከዛ ተከማችተው ትልቅ ችግር ይፈጥራሉ፣ ከዛ ይፈነዳሉ ማለት ነው። ፊት ለፊቴ ሁለት የማላቃቸው ሰዎች መጡብኝ ልበል። አንደኛው ሰው እንድደርስለት ስሜን ሲጠራ፣ ሌላኛው ደግሞ ለማጥቃት ይጠራኛል። ከዛ በኋላ የቅርብ ጓደኞቼ ይሆናሉ። ስለዚህ እንደኔ አትሁን፣ ተጠንቀቅ። ግን ሁሉም ነገር ጥሩ ነገር አለው ወንድሜ። ለምሳሌ ይሄ ችግር ባያጋጥመኝ ኖሮ ይህንን ሐኪም አላውቀውም ነበር። ችግር ባይፈጠር ኖሮ አንተን ደግሜ አላገኘህም ነበር። በዛ አጋጣሚ ወንድም አግኝቻለሁ። አንተም ወንድም አግኝተሃል። እባክህ አሁን ዘና በል ወንድሜ። ይህንንም ጉዳይ መፍትሄ እናገኝለታለን። እሺ መሀዲ እባክህን ተጠንቀቅ። እባክህን እርምጃዎችህን ግን ተጠንቀቅ። ስማኝ፣ ለእኔ ሳታሳውቅ ምንም ነገር እንዳታደርግ እሺ ወንድሜ። እባክህ ስማኝ፣ ሐኪሜ ሌላም ነገር ነግራኛለች። ራሳችንን ካዳንን ሁሉንም እናድናለን ማለት ነው ብላኛለች። ይሄ ማለት ራሳችንን ማዳን ስንችል ነው ለሌሎችም መቆም የምንችለው ማለት ነው ወንድሜ። ገባኝ ገብቶኛል። ግን እንደዚህ አይነት ነገር ለምን እንደሆነ አላውቅም። ቆይቶ ነው ቢገባኝ። ኑ አፋችን ደረቀ እኮ እንዴ። ደርሷል ወንድሜ። ትንሿ ልጅ አስቸጋሪ ናት እንዴ? ከእናንተ ቤተሰብ ውስጥ ከመሀዲ ሌላ አስቸጋሪ ሰው አለ እንዴ? መሀዲ ትንሽ እያለ ብዙም አይረብሽም ነበር። ሁሌ የሚያስቸግረው ትኩረት እንዲሰጠ ሲፈልግ ብቻ ነው። እድሜ ለእናቴ አላሞላቀቀችውም። ግን የቤቱ ብቸኛ ወንድ ልጅ ነው፣ በእንክብካቤ ነው ያደገው። እኔና እህቴ በጣም እንንከባከበው ነበር። የሚፈልገውን ሁሉ ለማድረግ እንሞክር ነበር። ለእሱ ቅድሚያ እንሰጠው ነበር። ለእኛ ያላገኘነውን ነገር ሁሉ ለእሱ እናደርግ ነበር። በቃ ትጨነቂ፣ አሁን ሁሉም ነገር አልፏል። እሺ ይገባኛል። አዲሱ ቤታችን ሄደሽ እያለ ብዙ ችግሮች ተፈጥረዋል። ግን መሀዲ አሁን ደህና ነው፣ ከድሮ ተረጋግቷል። ሁሉም ነገር ጥሩ ይሆናል። ሙጅጋንም ታድጋለች የኔ ውድ ወንድሜ። ያሊ ሪዛ በጣም የምሳሳለት ሰው ነው። መሀዲ ታላቅ ወንድሜ እንደማለት ነው። በጣም ብዙ ነገሮች አድርጎልኛል። በጣም ብዙ ነገር እኔ ማዘዝም መብታል። ምንም ነገር ቢለኝ አድርጋለሁ። መሀዲ ግን አንተም ወንድሜ ነህ፣ ስርዓት ያለ ሰው ትመስላለህ። ይሄ ችግር ቶሎ እንደሚያልፍ ተስፋ አደርጋለሁ። ሁሉም አልፎ ቁጭ ብለን እያወራን እንደምንስቅ እርግጠኛ ነኝ። የቅርብ ጓደኛሞች እንሆናለን እና ደግሞ ጥሩ ጊዜም እናሳልፋለን። አሁን ወንድሜ መሀዲ ከእነዚህ ሰዎች ጋር ምንድን ነው የሚያገናኝ? የማናቀው ነገር አለ? አሊ ሪዛ ያልተናገረው ነገር አለ እንዴ? አዎ፣ በእርግጥ እስር ቤት እያሉ 500,000 ሌሬ ተበድሬ ነበር። ማለቴ እኔ ፈልጌ የወሰድኩት ገንዘብ አልነበረም፣ እነሱ ነበረ በግድ የሰጡኝ። አሁን 1,000,000 አድርገህ አምጣ እያሉኝ ነው። እነዚህ እንደ ማንኛውም ሰው አይደሉ፣ አደገኛ ሌቦች ናቸው፣ ወንበዴዎች ናቸው። ገባህ? መኪና ውስጥ ገንዘብ አለ ወንድሜ፣ በቦርሳ ገንዘብ አለ። እንሂድ፣ እነሱን እናስወግድና እንሂድ ብልህ ደስ ይለኝ ነበረ። ግን እንደዚህ ቀላል አይደለም፣ ብዙ ገንዘብ ነው ወንድሜ። እነዚህ ሰዎች ጨካኝ ናቸው፣ ቆሻሻ ስራ ይሰራሉ፣ ቆሻሻ ናቸው። ይህንን ብቻህን ልትወጣው አትችልም ወንድሜ። ብቻ አንተ ፈጣሪን አስቀድም፣ ከዛ ጓደኞችህ አሉ። ወንድሜ ያሊ ሪዛ አለ እና ደግሞ እኔም አለሁ። አታስብሽ ወንድሜ፣ ምንም ስህተት እንዳትሰራ፣ ስሜታዊ አትሁን። ይህንን ችግር እንፈተዋለን። እሺ ወንድሜ። ልክ ነው ወንድሜ፣ ልክ ነው። ፈጣሪ ያውቃል ወንድሜ፣ ፈጣሪ ያውቃል።
ቤት ስንደርሽ እናፈራለን። አዎ። ከዚያ ቁጭ ብለን ተጣለና ልጅቷ ፍላፋን ታገኛለች። ምን እየተፈጠረ ነው ያለው? እነማን ናቸው? ምን ሆናችኋል? ካለፋችሁ አታልፉም እንዴ? እብድ ናቸው እንዴ? ከቸኮላችሁ ቅደሙና። አያልፉም እንዴ? አንድ ሰው ጋር እንደውል እንዴ? ለማን እንናገር? አሁን ማንም ጋር መደወል የለብንም። ተረጋጉ። ፖሊስ ጣቢያ ጋር እንቆማለን። ከዛ ምን እንደሚያደርጉን እናያለን። አደጋ ሊፈጥሩብን ነው። ቆይ ምን እያደረጉ ነው ያሉት? በፈጣሪ ቆይ ቆይ፣ አትፍርሺ፣ ምንም አንሆንም። ምን እየተፈጠረ ነው? መኪናው ነው። ቆይ ከኛ ምንድን ነው የሚፈልጉት? ማን ናቸው? ምንድን ነው? የሚገርም ነው በፈጣሪ። ምህረት እየወረደልን ነው። ዝናቡ ሊያጸዳን የሚዘንብ ነው የሚመስለው። ጠበቃ፣ ምሽቱ እንዴት ነው? ሰላም ነው? ሽማግሌው እንዴት ነህ? ከኛ ምንድን ነው የምትፈልገው? ከኛ ምንድን ነው የምትፈልገው? ምንም አልፈልግም። መስኮቱን ክፈተው። መስኮቱን ከዚህ ባክ። ለምንድን ነው የምከፍተው? ከዚህ ሂድ እያለኝ ነው። ስማ፣ ሽጉጥ ውስጥ ላይ ክፈተው። በሩን ክፈተው። አትውረድ አጎቴ። ቆይ ምንድን ናችሁ እናንተ? ሌባ መሆናችሁ ነው እንዴ? አጎቴ፣ እኔ ከአንተ ምንም ጉዳይ የለኝ። ሽማግሌ ነህ፣ በዛ ላይ በጣም ተናደሃል። ልቀቀኝ። ሰማኛለህ? ቆይ ታዲያ እኔን አይደል እንደ የፈለግከው? አንተን አይደለም። እና ታዲያ ምንድን ነው የፈለጋችሁት? ቆይ እኔ የምልሽ ምን እያደረግሽ ነው? ጠበቃ፣ በዚህ ዝናባማ ቀን ለመገናኘት እድሉን ስለፈጠርሽልኝ በጣም ደስ ብሎኛል። እውነቴን ነው የምልሽ። አሁን የእኛ አደራ ነሽ። ትንሿ ሙጅጋን ደግሞ እኔም በደንብ ታውቀኛለች። ምን ያህል ምግብ ራሱ እንደምትበላ በሚገባ አውቃለሁ። አራት ማንኪ። አንተ ቆሻሻ! ጤነኛ አይደለህም። እሺ፣ ከዚህ ልቀቀኝ። አልሰማሽኝም? ነይ ውረጅ እያልኩሽ እኮ ነው። እሺ እሺ፣ ልጅ ታዚህ ትሁን። እኔን ውሰደኝ እባክህ፣ እባክህን እኔን ውሰደኝ። አሁን እዛ ጋር ሂጂ። ልጅቷን ተዋት እባክህን፣ እባክህ ልጅቷን ተዋት። እኔን ውሰደኝ እባክህን። የመኪናው ቁልፍ ውሰደው። ምን አይነት የማትረቡ ሰዎች ናችሁ ሁላችሁ? ሽማግሌ በልቻው። ሙጅጋን በሉ ሰዎች፣ እባክህን ተበኝ። አንተ ቆሻሻ፣ ለዚህ ዋጋህን ታገኛለህ። በጭራሽ እንደማለቅ ነው የምነግርህ። አሁን እንሂድ። አር ጠበቃ መሀዲ፣ መሀዲ ድረስልን። ቆይ እነዚህ ሰዎች ምንድን ነው እያደረጉ ያሉት? ምንድን ነው ነገሩ? እየሆነ ያሉ አልገባኝም እኮ መሀዲ። መሀዲ ሙጅጋን፣ ባሪሽ አንድ ነገር አድርግ። የሆኑ ሰዎች መንገድ ዘግተውብን ሰይነብና ልጅቷን ይዘውብን ሄደዋል። ምን እያልሽ ነው ያለሽው? እንዴ ምን እያልሽ ነው? ምን ተፈጠረ? ዘይነብና ሙጅጋንን አፍናዋቸዋል። ምን? በይ ጠበቃ፣ ውረጅ። አፍጥኝ እንጂ ውረጅ። ስሙኝ፣ በጣም ትልቅ ስህተት እየሰራችሁ ነው ያላችሁት። በይ እየተራመድሽ ራመድ። ግማሻችሁ እዚህ ሆነ። እሺ ተወኝ። ምን ሆናችኋል? ትንሽዬ ልጅ እኮ ነው ያዝኩት። እሱንም አንቺ ባትዩም እያየንሽ እኮ ነው። በይ ግን ብዙ ታወሪያለሽ። በይ አንተ ማትረባ ነህ፣ አትንካኝ። እሺ ፈጠን ራመጂ። እሺ አልኩ እኮ እጄን ልቀቀኝ። ፍጠኝ። ልቀቀኝ ብያሃለሁ። እንዴት አይነት ወንጀል እየሰራ እንደሆነ ታውቃለህ? ለመሆኑ አንድ ልጅን አፍኖ መውሰድ ምን ያህል ዓመት እንደሚያስቀጣ ታውቃለህ? ታውቃለህ እንዴ? እኔ ግን ምንም የማውቀው ነገር የለም። አንቺ ግን በጣም ታወሪያለሽ።